ሳፋሪኮም ኢትዮጵያና የኢትዮጵያ ንግድ ባንክ በጋራ ለመስራት ተፈራረሙ። የዲጂታል ባንክ አገልግሎት ለመስጠት የኢትዮጵያ ብሔራዊ ባንክን የመጨረሻ ፈቃድ እየጠበቀ ያለው ሳፋሪኮም ኢትዮጵያ ከኢትዮጵያ ንግድ ባንክ ጋር በጋራ ለመስራት የሚያስችለውን የመግባቢያ ሰነድ ተፈራርሟል። በኢትዮጵያ ንግድ ባንክና በሳፋሪኮም መካከል በጋራ ለመስራት ስምምነቱ በተፈረመበት ወቅት እንደተገለጸው የዲጂታል ባንክ አገልግሎት ለማሳደግ ሁለቱም ኩባንያዎች በጋራ ለመስራት የሚያስችላቸውን ሰነድ ነው የተፈራረሙት። የኢትዮጵያ ንግድ ባንክ የዲጂታል ባንኪንግ አገልግሎት እያሰፋ ሲሆን ይህን አገልግሎት ወደ ላቀ ደረጃ ለማድረስና አማራጭ የዲጂታል አገልግሎቶችን ለደንበኞቹ ለመስጠት በሁለቱ ኩባንያዎች መካከል የተደረሰው ስምምነት አጋዥ እንደሚሆን የኢትዮጵያ ንግድ ባንክ ፕሬዝዳንት አቶ አበይ ሳህኑ ገልጸዋል። ስምምነቱ ውጤታማ ለማድረግ ባንኩ የሚጠበቅበትን ሁሉ ያደርጋል ያሉት ፕሬዝዳንቱ ሁለቱ ተቋማት በስትራቴጂክ ጉዳዮች ላይ በመስራት በጋራ ተጠቃሚነታቸውን የሚያረጋግጡበት እንደሚሆንም ተናግረዋል። ይህን ስምምነት የበለጠ ተጠቃሚ ያደርገናል ያሉት አቶ አበይ ሳህኑ ከፍተኛ ጠቀሜታ የሚኖረው ስልታዊ ትብብር እንደሚሆንም ተናግረዋል። በለውጥ ጎዳና ላይ የሚገኘው ባንካችን ከተያዙት የለውጥ ውጥኖች መካከል ደግሞ ዲጂታል ባንክ አገልግሎትና የማይቆራረጥ የቴሌኮም ኔትወርክ ስራ ላይ መዋል ነው ብለዋል። በመሆኑም ሳፋሪኮም በዚህ ረገድ ያለው ልምድ የባንኩን የዲጂታል ፋይናንስ ቴክኖሎጂ ችግር መቅረፍና አቅሙንም የሚያሳድግ እንደሚሆን እምነታቸውን ገልጸዋል። ሳፋሪኮምን በመወከል ስምምነቱን የፈረሙት የሳፋሪኮም ኢትዮጵያ ስራ አስኪያጅ አንዋር ሱሳ አንጋፋው የኢትዮጵያ ንግድ ባንክ ጋር ኩባንያቸው አብሮ መስራቱ ትልቅ እድል ነው ብለዋል። ሳፋሪኮም በአፍሪካ ደረጃ እያሳየ ያለው ለውጥ በኢትዮጵያ ገበያ ላይ ተንጸባርቆ በጋራ ለማደግ የሚረዳ እንዲሁም በኢትዮጵያ ገበያ ውስጥ ትልቅ ቦታ እንደሚኖረው የሚያስችልም ነው ብለዋል። አያይዘውም ከኢትዮጵያ ንግድ ባንክ ጋር በጋራ ለመስራት እንዲህ ያለውን ስምምነት መፈጸማቸው ሳፋሪኮም ለሚያከናውናቸው ትላልቅ ስራዎች አስተዋጽኦ እንደሚኖረውም ጠቅሰዋል። ኩባንያው ያለውን ልምድ በመጠቀም ውጤታማ ስራዎችን ለመስራት ዝግጁ መሆኑንም ጠቅሰዋል። ሳፋሪኮም በቴሌኮም ኢንቨስትመንት በኢትዮጵያ ውስጥ ወደ ስራ የገባ የመጀመሪያው የውጭ ኩባንያ ሲሆን በገንዘብ ማስተላለፍና በዲጂታል ባንኪንግ ስራ ውስጥ ለመሰማራትም ብሔራዊ ባንክ አዎንታዊ ምላሽ የሰጠው ሲሆን ወደ ስራ ለመግባትም የባንኩን የመጨረሻ ፈቃድ እየተጠባበቀ ነው። በዚህም የሚታወቅበት የኤምፔሳ አገልግሎትን ለኢትዮጵያ ገበያ ለማስተዋወቅ ያቀደ ሲሆን ኤምፔሳ ስራ ሲጀምርም ኢትዮ ቴሌኮም የጀመረውን የቴሌብር አገልግሎት ዋነኛ ተወዳዳሪ እንደሚሆንም ይጠበቃል። በኢትዮጵያ የባንክ ኢንዱስትሪ ውስጥ ከ80 ዓመታት በላይ የቆየው የኢትዮጵያ ንግድ ባንክ በአሁኑ ወቅት አጠቃላይ ተቀማጭ ገንዘብ መጠኑ ከ1.2 ትሪሊዮን ብር በላይ ደርሷል ነው የተባለው። ባንኩ የደንበኞች ከ38.1 ሚሊዮን መድረሱንም የሚገልጸው የባንኩ መረጃ ከ1880 ቅርንጫፎችም እንዳሉት ተነግሯል። ይህ በእንዲህ እንዳለ በትናንትናው እለት በቢሾፍቱ ከተማ ድሬ ጁቲ ቀበሌ ክቡር ዶክተር አርቲስት ቢራ ስምም 1881ኛ ቅርንጫፉን አሊ ቢራ ቅርንጫፍ በሚል መጠሪያ ስም ስራ ማስጀመሩ ተሰምቷል። በሌላ መረጃችን የሞተር ሳይክል ትራንስፖርት አገልግሎት በአዲስ አበባ ሊጀመር መሆኑ ተሰምቷል። ዛይራይድ የትራንስፖርት አገልግሎት ሰጪ ድርጅት ከአዲስ ሞተር ታክሲ ጋር ለመስራት መስማማቱንና በዚህም ስራም በአመት እስከ 100 ሚሊዮን ብር ትርፍ ለማግኘት ማቀዱንም አስታውቋል። የዛይራይድ የድርጅት መስራችና ዋና አስፈጻሚ አቶ ሀብታሙ ታደሰ ለሪፖርተር እንደተናገሩት የዛይራይድ ድርጅት መስራችና ስራ አስፈጻሚ አቶ ሀብታሙ ታደሰ እንደገለጹት በሞተር ሳይክሎች እቃ ለማድረስና ሰዎችንም ለማጓጓዝ ከ2500 በላይ ሞተሮች አገልግሎት ይሰጣሉ ብለው ተናግረዋል። ከዚህም የሞተር ሳይክል የትራንስፖርት አገልግሎት ከ10-12% የኮሚሽን ክፍያ እንደሚገኝና ይህንንም ዛይራይድና አዳዲስ ሞተር ታክሲ በእኩል እንደሚካፈሉት አቶ ሀብታሙ ገልጸዋል። ተገልጋዮችም ሞተር ሳይክሎችን ለማጓጓዝና እቃ ለማድረስ አገልግሎቱን ለማግኘት በዛይራይድ የጥሪ ማዕከል እንዲሁም በአዲስ ሞተር ሳይክል መተግበሪያ አማካኝነት አገልግሎት ማግኘት ይችላሉ ተብሏል። ዛይራይድ በመኪና እየሰጠ ለሚገኘው የትራንስፖርት አገልግሎት የሚጠይቀው መነሻ ክፍያ 94 ብር ሲሆን በኪሎ ሜትር ደግሞ ከ13 ብር እስከ 14 ብር እንደሚያስከፍልም ገልጸዋል።
አዲስ ለሚጀመረው የሞተር ሳይክል ትራንስፖርት አገልግሎት ደግሞ መነሻው 70 ብር በተጨማሪም በሜትር እስከ 12 ብር እንደሚከፈልበትም አቶ ሀብታሙ አስረድተዋል። በሁለቱ የትራንስፖርት ሰጪ ድርጅቶች ስምምነት መሰረት ከአዲስ አበባ በተጨማሪም በጎንደር፣ በባህር ዳር፣ በሐዋሳ ከተሞች ላይ አገልግሎት ለመስጠት መዘጋጀታቸውንም ጠቁመዋል። በክልል ከተማ በሞተር ሳይክል ትራንስፖርት አገልግሎት ፍላጎት ከፍተኛ መሆኑን ጠቁመው በተለይም በባህር ዳርና ሐዋሳ ከተሞች ላይ ከፍተኛ ፍላጎት መኖሩን ገልጸዋል።